ሰላም ጋይስ እንዴት ናችሁ? በዛሬ ቪዲዮ ላይ ይዘላችሁ ኮሜንት ላይ ጠይቃችሁኝ ngrok እንዴት አድርገን ኢንስቶላና ሴትአፕ የምናደርገውን ብላችሁ ጠይቃችሁኝ ነበረ። እሱን ዛሬ ይዘላችሁ በጣም ቀላል ስራ ነው፣ ሲምፕል ነው። ምን ያስፈልገናል? አሁን ዝም ብለን ዌብ ብራውዘር እና ተርሚናላችን የምንጠቀመው ፋይሉን ዳውንሎድ ማድረገው wget ነው። ያው እዚህ ጋር በመጀመሪያ ተርሚናላችን እና ምን እናደርጋለን? አንድ ነገር ኢንስቶል ከማድረጋችን በፊት አፕዴት እናደርጋለን። sudo apt update እንልና አፕዴት እናደርጋለን። sudo password አፕዴት አድርጎ ይጨርስና አፕዴት አድርጎ ከጨረሰ በኋላ ክሊር እናደርገውና እናጸደዋለን። አሁን ምን እናደርጋለን? ngrok.com ውስጥ ነው የምንገባው። ስለዚህ አሁን ምን እናደርጋለን? ፋየርፎክስን ከፍትና or any browser የምትጠቀሙትን እንከፍትና እዚህ ጋር ዲስፕሌይ አብራና እዚህ ጋር ngrok.com ነው ማለት ነው። የngrok ኦፊሻል ዌብሳይት ይመስላል። እዚህ ጋር እንደምታዩት ሳይን አፕ ይላል። ያው እዚህ ጋር ደግሞ እንደምታዩት ብሎ as a description, ngrok is a globally distributed reverse proxy continue web-based service running in any cloud, private network or your machine. ngrok ምንድነው የሚያደርግልን? ሎካል ሆስት የነበረውን or ሎካል የነበረውን ኔትወርክ ግሎባል ነው የሚያደርግልን ማለት ነው። we can access it from anywhere, የትም ሆነን አክሰስ ማድረግ እንድንችል ነው የሚያደርገን። so it gives us tunnel ወይም ፕሮክሲ ማለት ነው። ፕራይቬት ኔትወርክ ነው የሚያደርገው። ይሄን በአይፒ አድሬሶችን ተጠቅመን ነው የምናገኘው ማለት ነው አክሰስ ማድረግ። እዚህ ጋር እንደምታዩት ዳያግራም አለ። ይሄ ራሱ ዳያግራም ነው። ወደ ላይ እንወጣና እኛ ሳይን አፕ እናደርጋለን ማለት ነው። እኔ ኦልሬዲ አካውንት አለኝ። እናንተ ሎጊን ነው የሚያደርገው። እንደምታዩት እዚህ ጋር ሎግ አውት አድርጌ ያስቀያልና ምን ይመስላል የሚለው እናያለን። ሳይን አፕ ኢንተርፌስ እዚህ ጋር ሳይን አፕ ኦፍ የሚለው ነካውና እዚህ ሳይን አፕ ታደርጉ ማለት ነው። መጀመሪያ ስማችሁን ታስገባላችሁ፣ ዘን ኢሜል እና ፓስወርድ፣ ከዛም ሮቦት ነው የሚሰጣችሁ ሳይን አፕ ማለት ነው። እኔ ሎጊን አድርጋለሁ ማለት ነው። እኔ ሎጊን የማደርገው የሚጠቀመው ራንደም ኢሜል ዝም ብዬ ነው እንጂ this is not my real account። የኛው የራሴ ትክክለኛው አካውንት አይደለም። ዝም ብዬ ያው ክሬት ያደረኩት ኢሜል ነው። ፓስወርዳችሁን ታስገባላችሁ ሎጊን ስታደርጉ ማለት ነው። ሌላ ጊዜ ዝም ብዬ ስታደርጉ ይሄ ከመጣላችሁ በኋላ ምን ታደርጋላችሁ? አስላርጋ ዝም ብሎ ምን ታደርጋላችሁ? መጀመሪያ ዳውንሎድ ሎኔክስ የሚላለ ይሄ ማለት ነው የምጠቀምበትን ኦፕሬቲንግ ሲስተም ራሱ ዲቴክት ያደርገዋል። እኔ wget ስለምጠቀም ኮፒ ያደርገዋል ማለት ነው። በተርሚናላችን ነው ዳውንሎድ ማድረግ። ወዴት ነው ዳውንሎድ እንዲያደርግ የሚፈልገው? ዳውንሎድ እንዲገባ ነው ፈልገው ዳውንሎድ ውስጥ እንገባና እዚህ ጋር እንደምታዩት ngrok ነው ክሊር እንለዋለን። sudo ብዬ wget እዛ ሊንኩ ማለት ነው ኮንትሮል shift d ነው ፔስት ማድረጊያ ማለት ነው። የካሊ ላይ ይሄንን ዳውንሎድ እና 7 ሜጋባይት ላይ እሷን ዳውንሎድ አድርጎ ከጨረሰ በኋላ ነው ዳውንሎድ አድርጎ ጨርሶልናል። አሁን ምን እናደርጋለን? ይሄንን ክሊር አድርገነው or ls ብለን ማየት እንችላለን። እዚህ ጋር ያለው ዚፕ ፋይል xzvf ፋይል ስለሆነ ይሄንን በታር ነው ኤክስትራክት እናደርገው። sudo tar ብለን -xzvf ብለን ይሄንን ሰሌክት እናደርግና ፔስት ሰሌክት ማለት ነው። ፔሬንተር
ngrok የሚል ፋይል ይሰጠናል ማለት ነው። እዚህ ጋር ይሄ ኤክሲኪዩተብል ፋይል ነው። ስለዚህ እዚህ ጋር አውተንቲኬሽን ቶከናችንን የራሳችንን ይሰጠናል። ይሄ የተለያየ ነው ለሁሉም የሚሰጠው። እዚህ ጋር ይሄንን ኮፒ እናደርግና ወደ ተርሚናላችን ላይ እንመለሳለን። ስለዚህ ምንድነው የምናደርገው .// እናደርግና ይሄኛው ባሽ ስክሪፕት ነው ngrok የሚለው እሱን በ.// አልተን ኮፒ ፔስት እናደርገዋለን ያንን ማለት ነው። authentication saved to configuration file ይላል። ፋይል ዳይሬክተሪ ነው። ክሊር እናደርግና እዚህ ጋር .// ነው የምናደርገው ngrok http http ብለን እንተናገራለን። እዚህ ጋር ምን ኦኬ sudo ማድረግ አለብን። sudo ngrok ኦኬ ngrokን ቢንስ ኮፒ ማድረግ አለብን። user/local/binus ኮፒ ማድረግ አለብን ማለት ነው። ngrok የሚለውን እንጠቀም እንደገና እሱን ኮፒ እናደርገዋለን እዛ ላይ ማለት ነው። ngrok http ኦኬ አሁንም sudo ማስገባት አለብን። here enter እዚህ ጋር እንደምናየው ኦንላይን ይሆናል። እነዚህ ሊንኮች ሰጥተናል። ይሄኛውን ሊንክ ዛሬ ያሳያችሁ ይችኛው አሁን ሊንካችን ማለት ነው ሎካል ሆስት የምትለው እሷን ኦፕን እናደርጋትና ላስቀምጣችሁ። እዚህ ጋር እንደምታዩት አፓቺ 2 ደቢያን ዲፎልት ፔጅ ሰጥቶናል ማለት ነው። ይሄ አፓቺ 2 ኢኔብል አድርጌ ስለሆነ ነው። እናንተ ጋር አፓቺ 2 ኢኔብል ባታረጉ ኖሮ ምን አይነት ይመጣላችኋል የሚለውን ደግሞ እናያለን ማለት ነው። sudo ሰርቪስ አሁን ይሄ አፓቺ ስታርት ለማድረግ ነው። አሁን ይሄ ስቶፕ አድርጋለሁ እና ስቶፕ አድርጌ ኦኬ አሁን ይሄ ምንድነው ስፔሲፊክ እናደርገው እዚህ ጋር it work ማለት ነው። ስቶፕ ስላይድ እዚህ ጋር ነው የምናየው ኦፕኒንግ ብንል ይሰራል። ምክንያቱም እንዴት ነው ዲሴብል እና ኢኔብል ስናደርገው ራሱ አውቶ ይከፍታል ማለት ነው። እዚህ ጋር ደግሞ እንዴት አይተን ስታተስ እናያለን ነው። ስታተስ ለማየት ስታተስ ሰርቪስ አፕሊኬሽን ስታተስ እንላለን። ኦኬ ዳት ሰርቪስ አንነቱ ግን አይዲ ይለናል። ስለዚህ ይሄንን ኮማንዳችን ልክ አይደለም ማለት ነው። ሰርቪስ አፕሊኬሽን እንደበረሳው ስታርት እንበለው ስታርት አድርገናል። አሁን ይሄ አፓቺ 2 ሰርቨራችን ስታርት ሆኗል ማለት ነው። አክቲቭ ነው። እዚህ ጋር ስታተስ ብለን ስንለው እዚህ ጋር እንደምታዩት እዚህ ጋር አክቲቭ ይላል ማለት ነው። አሁን አክቲቭ ሆኗል ማለት ነው አፓቺ ሰርቨራችን። ይሄንን ኮንትሮል ሲ ብለን እንወጣለን። እዚህ ጋር ስቶፕ ብለን ደግሞ ቼክ እናደርጋለን ማለት ነው። ስታተስ የሚለውን ደግሞ እናደርግና እዚህ ጋር አክቲቭ የሚለው ነገር የለንም ማለት ነው። ሴሽን የለንም። ስለዚህ አሁን ሪፍሬሽ እናደርግና ኦፕን ሊንክ እንለዋለን። ኦኬ አይ ዶንት ኖ እንዴት እንደሆነ አላውቅም፣ ብቻ ይሰራል። ኦኬ የሚሰራላችሁ ከሆነ እናንተ ጋር አፖርቹኒቲ ወይንተን ፓሊው ቡት ሲያደርግ አብረው ቡት ሲያደርግ ሴቲንጉን ያኔ ክሊካት ነበረ። ሜቢ እንደዛም ሊሆን ይችላል። እንለውና sudo apt install አፕሊኬሽኑ እናንተ ጋር ኢንስቶል ካልሆነ sudo
አፕ ኢንስቶል አፕቲ ብለን ኢንስቶል እናደርጋለን ማለት ነው። እኔ ጋር ኦልሬዲ ኢንስቶል ስለሆነ ምንም አይነት ፕሮሰስ አያደርግም። ስለዚህ ለዚህ ነው አፕቲ ኢንስቶል እናደርገው። ሌላ ምን አለ? So this is how you set it up ማለት ነው። ኦኬ ይሄኛው your ngrok ምናምን ብሎ ሰጥቶናል። ስለዚህ ጋር እየሰራ አይደለም ማለት ነው። ስለዚህ ጋር ደግሞ ባክ ጌትዌይ እየሰጠን ነው። እዚህ ጋር አፕቲ2 ሰርቨራችንን ስቶፕ ስላደረግነው ቅድም ኦኬ በዚህ ምክንያት ነው የማይሰራው ማለት ነው። ስለዚህ አሁን አፕቲ2ችንን ስታርት እናደርጋለን ማለት ነው። ሎካሊ sudo password ከዛ ምን እናደርጋለን? ምን ተመልሰን ስታረስ እናየዋለን ማለት ነው። ስታተስ አክቲቭ የሚል ከሆነ እየሰራ ነው ማለት ነው። ስለዚህ እዚህ ያለበት አክቲቭ ይላል። አሁን ይሄንን ድጋሚ ኦፕን እንለዋለን። አሁን እዚህ ጋር ለምሳሌ ሰርቷል ማለት ነው። እዚህ ጋር ነው በዳርክ ዌይ አይሰጠንም ማለት ነው። እዚህ ጋር ደግሞ ኤክስ ምልክት አለች not connected to the ፐብሊክ ፕሮክሲ ማለት ነው። እኛው ደግሞ ኮኔክትድ ሆኗል። ያው ሴት አፕ ማድረግ ይችላል ምናምን ይችላል እና እንደዚህ የሚሰጣችሁ ከሆነ ኤክስፖርቲንግ አረ ነው ሌላ ምን ቼክ ማድረግ ያለ ኦኬ አውተንቲኬሽን ቶከናችንን አዲስ ከፈለግን ኦር ላይክ መቀየር ከፈለግን ምን እናደርጋለን? ይሄኛው የመጀመሪያው ነው። ስለዚህ ጋር ታይቶታል ሪሴት አውተንቲኬሽን ቶከን ሪሴት አውተንቲኬሽን ይላል። ሁለቱም ቦክስ ቼክ እናደርግና ስፔር ሪሴት እንጠራለን። ሪሴት ካደረግነው በኋላ ምንም አይሰራም። ይሄንን አዲሱን አውተንቲኬሽን ቶከን ኮንፊግ ፋይላችን ውስጥ ማስገባት አለብን ማለት ነው። እሱ እንዴት ነው የምናስገባው ያለው ያለ ወዴት ነው የምንሄደው? መጀመሪያ ፋይሉን ሴቭ ወደ አደረግንበት ማለት ነው። እኛ ዳውንሎድ ውስጥ አድርገን ሴቭ ያደረግነው እዛ ውስጥ ነው የምንገባው ማለት ነው። ክሊር ብለን እዚህ ጋር ፋይሉ አለ። ፋይሉ እንዳለ ሆኖ ዶት ፎርስ ተሰርተን ቅድም ምንድን ያደረግነው ይሄንን ኮፒ ያደረግነው ይሄንን ኮፒ እናደርገውና እዚህ ላይ ፔስት አድርገን ያንን ኮማንድ ረን እናደርገዋለን። አሁን እዚህ ጋር ምን ይላል? አውተንቲኬሽን ሴቭ ቱ ኮንፊግሬሽን ፋይል ይለናል ማለት ነው። ngrok ብለን sudo መጠቀም አለበት። ቲቲፒኤች ብለን ስናደርገው ኦንላይን ሳስ ይሰጣናል። ስለዚህ እንደዚህ አድርገን ነው አውተንቲኬሽናችንን ሪሴት የምናደርገው ማለት ነው። የቀረ ነገር ያለ ነገር አይመስለኝም። በቀላሉ እንደዚህ አድርጋችሁ ngrokን ሴትአፕ ማድረግ ትችላላችሁ። ngrokን ለብዙ ነገር እንጠቀመዋለን። ያው ሎካል ሆስት ወይም በራሳችን ኮምፒውተር ላይ ያሉ ፋይሎችን ግሎባሊ ሆስት ማድረግ እንችላለን። ዋይድ ኤሪያ ኔትወርክ እና ሎካል ኤሪያ ኔትወርክ በእነሱ አሁን ላስፈታችሁ። እዚህ ጋር አሁን የምናደርገው ይሄ ሎካል ሆስት የነበረውን ነገር ወይም ሎካል ኤሪያ ኔትወርክ የነበረውን በአንድ ቦታ ብቻ የተገደበውን ኔትወርክ ዋይድ ላይ ወይም በሰፊ ሆስት ማድረግ እንድንችል ያደርገናል ማለት ነው። ይሄንን ነው የምንጠቀመው። ለብዙ ነገር እንጠቀመዋለን። ከዚህ በፊት ብዙ ቪዲዮዎች ሰርቻለሁ። ታያችሁ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። ሀሳብ አስተያየት ካላችሁ ኮሜንት ላይ ሳውቁኝ። ሰብስክራይብ ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ይመቻችሁ።